ከሀገር ውስጥና ከውጪ ያገኘናቸው አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የውጭ ንግድ ስላጋጠመው ተግዳሮቶች ስለ ማይክሮ ፋይናንስ ተቋማት ብድር አሰጣጥና ትርፋማነት እንዲሁም ስለ ቡናና ብርሃን ኢንሹራንስ አመታዊ አፈጻጸምና ሌሎችንም የቢዝነስ መረጃዎችን ይዘናል። ሰብሎንጌል ሊቃል ነኝ። በዝርዝር መለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። ኢትዮጵያ በየአመቱ ወደ 3 ቢሊዮን ዶላር የሚያወጡ ምርቶችን ወደ ውጪ ትልካለች። ምንም እንኳን ወደ ውጪ ከሚላኩ ምርቶች የሚገኘው ገቢ ለማሳደግ ጥረት ቢደረግም ቁጥሩ ባለፉት 10 አመታት ለውጥ አላሳየም። ለአብነትም በሁለተኛው የእድገትና ትራንስፎርሜሽን እቅድ መጨረሻ ማለትም በባለፈው በጀት አመት መጠናቀቂያ ላይ አመታዊ የውጪ ንግድ ገቢን ወደ 10 ቢሊዮን ዶላር ለማሳደግ ታቅዶ የነበረ ቢሆንም ከ3 ቢሊዮን ዶላር ፈቅሊል አልቻለም። ወደ ውጭ ምርት ላኪ ድርጅቶች የታክስ እፎይታ በትክክል ተግባራዊ አለመደረጉ፣ የውጭ ምንዛሬ እጥረትና የኃይል አቅርቦት መቆራረጥ የሚልኩትን ምርት እንዳይጨምር ትልቅ እንቅፋት እንደሆነባቸው የተናገሩ ሲሆን በቂ ማበረታቻዎች አለመደረጋቸው ትልቅ ተግዳሮት እንደሆነባቸውም ተናግረዋል። ምስጋናው ፈንታው ደግሞ በዚህ ዙሪያ ተጨማሪ አዘጋጅቷል። አምራቾች በተደጋጋሚ ከሚያነሷቸውና እስካሁንም ሳይፈቱ ከዘለቁ ጉዳዮች መካከል የጥሬ ዕቃ እጥረትና የውጭ ምንዛሪ አቅርቦት አለመኖር ተጠቃሾች ናቸው። መንግስት አምራቾች በተለይም ደግሞ ምርቶቻቸውን ወደ ውጭ የሚልኩ ከሆነ ማበረታቻዎች እንደሚያገኙ በየጊዜው ይገልጻል። አምራቾች እንደሚሉት ግን ይደረጋል የሚባሉት ማበረታቻዎች ከወረቀት ባለፈ ወደ ተግባር ያልተቀየሩ ናቸው። ያሉትም ነገሮች ራሱ በትክክል እየተተገበሩ አይደለም። ለምሳሌ ኤግዛምሽኖች አሉ። ኤግዛምሽኖች እኮ ከተመሳሳይ ምርት እየተመረተ እንደው በዚህ አጋጣሚ የኛ ፋብሪካ ኢፒፒ ፋብሪካ ለአንድ አመት ኤግዛምሽን አለው። ተመሳሳይ ይሄ ሀገር ውስጥ ባለሀብት ነው። የውጭ ተፈቅዶለት የኛ ያልተፈቀደበት ሁኔታዎች አሉ። ሌላው ታክሲ ከፍ እኛ ታክስ እንከፍላለን፣ ሌላው ታክስ አይከፍልም ለአንድ አመት የታክስ ፎይታ በተመለከተ። ስለዚህ አስፈጻሚው አካል ስትሄድ ተመሳሳይ የሆነ አንደርስታንዲንግ የለውም። ቅንነት ይጎላል። የተለያዩ የኖ የሚልበትን እንትን ነው የሚፈልገው እንጂ አንተን ለማገዝ የሚኬድበት ሁኔታዎች አይደሉም ያሉት እና በጣም ሰርፕራይዝ የሚያደርግ ነገር ነው። ክሊርሊ የተቀመጠ ነገር አለ፣ ግን ከዛች ውስጥ የሆነች ነገር ተፈልጎ ይሄ ክሊር አይደለም፣ ማብራሪያ እንደዚህ እንፈልጋለን፣ ማንን እንደሚጠይቁም አላውቅም። ኦልሬዲ ባለስልጣንም ሆነው ማለት ነው። እና እንዲህ አይነት ነገሮች በትክክል ራሱ መንግስት ያወጣቸው የኢንሴንቲቭ እንትኖች ስኪሞች ራሱ በትክክል ከተተገበሩ እሱም አንድ ነገር ነው። አንተ አንድ ነገር ለማስፈጸም አንድ ወር ሙሉ የምትመላለስ ከሆነ ከዚያ የሚገኘው ነገር እና አንተ የምታወጣው ነገር ስለማይመጣጥን ተስፋ ቆርጠህ ትተዋለህ። ኢንከሬጅ አያደረገ መንግስት ድጋፍ እያደረገ ነው። ኤክስፖርቱን ለማሳደግ ጥረት እያደረገ ነው። ኤክስፖርት ለሚያደርጉ ካምፓኒዎች እስከ ትራንስፖርት ወጪ መሸፈን ድረስ የሚሄዱ ድጋፎች አሉ። የብድር ማመቻቸት የመሳሰሉት ጉዳዮች አሉ። ግን እነዚህ ብቻ በቂ አይደሉም የምለው ነው። ሌሎች ተጨማሪ ስራዎች ሊሰሩ ይገባል እና የገበያ ጥናቶችን መንግስት እገዛ አድርጎም በተለይ የአፍሪካ ጎረቤት ሀገሮች ላይ ጥናቶች በሰፊው መጠናት አለባቸው። እነዚህን ኤክስፖርተሮች ብቻ ሳይሆን መንግስት ማገዝ ያስፈልጋል የሚል ሀሳብ ነው ያለን። ለአምራቾች ይሰጣሉ የሚባሉት ማበረታቻዎች በትክክል እየተሰጡ አለመሆናቸውንና በቀጣይ በትክክል በተግባር ላይ እንዲውሉ ይደረጋል ያሉት በንግድና ኢንዱስትሪ ሚኒስቴር የውጭ ንግድ ማስፋፋት ዘርፍ ሚኒስትር ዴታው አቶ ምስጋናው አረጋ፣ በተለይ የውጭ ምንዛሬን በተመለከተ ለአምራች ዘርፉ እስከ 45 በመቶ ድርሻ እንዲሰጠው ተደርጓል ብለዋል። እይታችን አምራች ተኮር መሆን አለበት። ፕሮዳክሽን ሴክተሩ ታርጌት ያደረገ መሆን አለበት የሚል ነው እንደ ማክሮ ኢኮኖሚ አቅጣጫ የተቀመጠው። ስለዚህ አገሪቱ ጀነሬት ከምታደርገው ወይም ከምትመደበው ፎሬክስ 45% ለማኒፋክቸሪንግ እና ለግብርና ሪሌትድ ኢንቨስትመንት መዋል አለበት የሚል ዳይሬክሽን የተቀመጠው። ይሄ ትልቅ ፓራዳይም ሽፍት ነው፣ ብሬክስ ነው። ስለዚህ ይህንን ህግ እየጸደቀ ነው። ኦልሞስት አሰራሮች ነው እየተከለን ያለ ነው። በአሰራር በአጠቃላይ በዳይሬክሽን ደረጃ ካልፈታ ነው በስተቀር ኢንዲቪጁዋሊ ሳቲስፋይ ማናደርገው ስለሆነ ፖሊሲውን
ባንኮች ተገደው ወይም የሚሰጡ አካላት ለትሬዲንግ ከሚሰጡ ትኩረት ባላነሰ ወይም በተሻለ ሁኔታ ለማኒፋክቸሪንግ ለፕሮዳክሽን ሴክተሩ እንዲሰጡ ለማድረግ አቅጣጫ ተቀምጧል ማለት ነው። ሌላው እንደ ትልቅ ችግር የሚነሳው የኃይል መቆራረጥ ጉዳይ ነው። በኃይል መቆራረጥ ምክንያት ፋብሪካዎች ከማምረት አቅማቸው 30% በላይ እንኳን ማምረት አለመቻላቸውን ይገልጻሉ። ከ30 እስከ 40% ምርታችንን በኃይል መቆራረጥ እናጣለን። እኛ ለምርቶቻችን ማሸጋ የፕላስቲክ ጀርካኖች ሁሉ ነው የምናመርተው። ኤሌክትሪክ አንድ ደቂቃ እንኳን ቢቋረጥ እንደገና መለሰን ያን ማሽን አሙቀን ለማምረት ግማሽ ቀን ይፈጃል እና ያ በከፍተኛ ከሳራ ነው ያደረሰብን ያለነውና ያ ከ30 እስከ 40% የምርት መቀነስ ያስከተለናል። አሁን ባለው ሁኔታ ከፍተኛ የመብራት የመቆራረጥ የፓወር የመቆራረጥ ችግሮች አሉ። ምርቱ ደግሞ ኮንቲኒየስ የሆነ ስለሆነ ፓወር ኢንተራፕሽን በኖረ ቁጥር ከፍተኛ የሆነ ዌስቴጅ መጣናል። ያ ደግሞ ድርጅቱን ለከሳራ የሚያጋልጥ ነው። ምክንያቱም በሂደስ ላይ የነበረው በሙሉ ወደ ዌስቴጅ ነው የሚቀየረው። ሶ ከፍተኛ የቀለጠ የሚሰራ ስለሆነ ይሄ ኢንተራፕሽን በሚኖርበት ጊዜ ከፍተኛ የሆነ የምርት ብክነት ይፈጠራል። ከአንድ ሳምንት በላይ ራሳን ስራ የምንቆይበት ሁኔታዎች አሉ። ደሞዝ ትከፍላለህ፣ ትራንስፖርት ብዙ ነገሮች አሉ። ሊመጣ ይችላል ተብለህ ሰራተኛ ይገባል፣ ስራ የለም። ሲመጣ ደግሞ እንደዚሁ። በነገራችን ላይ አሁን ቴክኖሎጂው በራሱ ሚኒት ሲቋረጥ ብዙ ምርት ነው እንትን የሚያደርገው። እሱ ሳይንስ እንደገና ኮንቲኒየስሊ የፓወር ጥረት በመኖሩ የሚባክነው ሰዓት ብቻ ሳይሆን ሳይሰራ ሰራተኛ እንዲከፍል ታደርጋለህ፣ ትከፍላለህ ድርጅቱ። ያ ደግሞ ለከፍተኛ ወጪና ከሳራ ድርጅቱን የሚዳርገው በሁለት መንገድ ነው ማለት ነው። አሁን የብሔራዊ ባንክ የቅርብ መረጃ እንደሚያሳየው ኢትዮጵያ ወደ ውጭ ከምትልካቸው ምርቶች ውስጥ የአፍሪካ ድርሻ የአጠቃላይ የውጭ ንግድ ገቢን 1/5 ይሆናል። ከዚህም ውስጥ የሶማሊያ ድርሻ 46% ሲሆን ጅቡቲ በ23% እና ሱዳን በ12% ይከተላሉ። ወደ ሌሎች የአፍሪካ አገራት የሚላከው ምርት በጣም አነስተኛ ነው። እንደውም አንዳንድ የአፍሪካ አገራት ከኢትዮጵያ በተመጣጣኝ ዋጋ ማግኘት የሚችሉት ምርት 3 ወይም 4 እጥፍ ተጨማሪ ከፍለው ከአውሮፓ ና እስያ ሀገራት ሲያመጡ ይስተዋላል። ታዲያ ኢትዮጵያ ከአፍሪካ ሀገራት ጋር ያላትን የውጭ ንግድ ለማሳደግ በቅርቡ ተግባራዊ ይደረጋል ተብሎ የሚጠበቀው የአፍሪካ ነጻ ንግድ ስምምነት ጠቃሚ እንደሚሆን አምራቾች አንስተዋል። ሆኖም በማምረት ሂደት ላይ ያሉት ማነቆዎች ካልተፈቱ በምርታማነትና በጥራት ከሌሎች አፍሪካ ሀገራት አምራቾች ጋር ተወዳዳሪ መሆን አይቻልም ሲሉ ስጋታቸውንም ገልጸዋል። ምስጋናው ተጨማሪ አዘጋጅቷል። የኃይል መቆራረጥ፣ የጥሬ ቃጥረት እንዲሁም የውጭ ምንዛሬና ሌሎችም ችግሮች ካልተፈቱ በተለይ ደግሞ በቅርቡ ተግባራዊ ይሆናል በተባለው የአፍሪካ ነጻ ንግድ ስርዓት ውስጥ ገብተው እንዳይሰሩ እንቅፋት ሊሆንባቸው እንደሚችል አምራቾች ገልጸዋል። በወር ውስጥ መስራት ካለብህ ሰዓት 30-25% ብቻ እየሰራህ ደሞዝ እየከፈልክ ነው ያለው። አትሊስት ግን እዚያን ችግሮቹን ተቋቁሞ ዘለቄታው ፊውቸሪቱ የተሻለ ስለሚሆን አንዳንድ ጊዜ እኮ ቆፍጠን ብለን ችግሮቹንም ተቋቁመን መሄድ ካልቻን ችግሩ አብሮን ነው የሚዘልቀውና በተለይ አሁን አገራችን ካለችበት የውጭ ምንዛሬ እጥረት አኳያ ኤክስፖርትና የንግድ ስምምነቱ ፍሪ እንትኑ አግሪመንት መኖሩ በአንድ በኩል የራሱ የሆነ ጠቀሜታ አለው። ምክንያቱም ትልቁ አሁን ቦትልኔክ የውጭ ምንዛሬ እጥረት ነው፣ ቅድም እንደነገርኩት። ምክንያቱም ጥሬ እቃው ቢመጣ የማምረት አቅማችን ከፍተኛ ነው። ቢያንስ በዛ ኮምፐንሴት ማድረግ ይቻላል፣ ማካካስ ይቻላል። ከውጭ የሚገቡትን ምርቶች ጥራት መፈተሽ ብቃታችንን ማሳደግ አለብን። ዝቅተኛ ምርት ጥራት ያለው በዝቅተኛ ዋጋ የሚመጣ ከሆነ ይህንን ለመከላከል አንድ መንግስታዊ ተቋም የጥራት ቁጥጥር መስሪያ ቤቶች መጠናከር አለባቸው። አምራቾቹም ቢሆኑ ይህንን ተከታትሎ ተቆጣጥሮ ክትትል እንዲደረግባቸው በማድረግ በዚህ በኩል ሊመጣ የሚችለውን አደጋ መቀነስ ያስፈልጋል። የአፍሪካ ነጻ ንግድ ስምምነት ትልቅ እድል ይዞ የሚመጣ በመሆኑ ይህንኑ ሰፊ የገበያ እድል ታሳቢ በማድረግ እያጋጠሙ ያሉትን የኃይል መቆራረጥና ሌሎች እንቅፋቶች ለመፍታት ከሁሉም ባለድርሻ አካላት ጋር እየተነጋገረ ነው ሲሉ ሚኒስትር ዴኤታው አቶ ምስጋናው ተናግረዋል። አንዱ በፍልስፍና ወይም በአካሄድ ደረጃ እናንተም መረዳት ያለባችሁ ባለመቀላቀላችን ተጠቅመናል፣ ተጎተናል የሚለው በደንብ ማወቅ ያስፈልጋል።
ኢንዱስትሪዎቻችን ተወዳዳሪ እንዲሆኑ ባለማድረጋችን ስንዘጋ ለ30 ዓመት ዘጋን፣ ደርግ ዘጋ አልከፈተም፣ እኛም ዘጋን። አሁን እስከመጣንበት ድረስ ክፍት አልነበረም። ኢንዱስትሪዎቻችን የደረሱ እሱ ማየት ያስፈልጋል ፕሮፐርሊ። ስለዚህ ተወዳዳሪነት ተወዳዳሪ ስትሆን የበለጠ አቅም የሚያመጣ ጉዳይ ነው። ለኮንሱመሩም አማራጭ ይፈጠራል። ኢትዮጵያ ከአፍሪካ 4% ነው የምታስገባው። 4% ኢምፖርታችን ከአፍሪካ ነው እናደርገው። 20% ወደ አፍሪካ ማርኬት እንልካለን። ስለዚህ the only trade balance positive ያለ ከአፍሪካ ጋር ነው። ከሁሉም ሀገሮች ጋር ኮንቲኔንቶች ጋር ኔጌቲቭ ትሬድ ባላንስ ነው ያለ። ስለዚህ 20%ቱ በደንብ ከሰራንበት ፖዚቲቭ ትሬድ ባላንስ በደንብ ኤክስፖርት ካደረግን ይሄ ሊሰፋ የሚችል ነው። አሁን ባለንበት ገና ሳንገባ ወደ አፍሪካ ብዙ ኤክስፖርት እናደርጋለን ማለት ነው። ሶ ዳት ኢዝ አ ጉድ ኢንዲኬሽን ማለት ነው። ስለዚህ ኤፍሲኤፍቲኤ ወይም የአፍሪካ ነፃ ቀጠና ንግድ ስንገባ የሚያስፈራ ሳይሆን ኦፖርቹኒቲ ያለው ነው።